የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ይህ ኢቫንጀሊካል ቴሌቪዥን ነው። እንግዲህ በዚህ በኢቫንጀሊካል ቴሌቪዥን እንደምታውቁት የተለያየ ፕሮግራሞችን እያዘጋጀን ወደ እናንተ እናቀርባለን። ከነዚህም ውስጥ እንግዲህ ደግሞ ስለ ኢየሱስ የሚል ፕሮግራም አለ። ከዘማሪዎች ጋር በአምድኮ ዙሪያ በተለያየ ነገር ምናወራበት ፕሮግራም አለ። አሁን ደግሞ እንደዚህ በመሃል አዳዲስ እንግዳዎችን ያመጣን ለየት ያለ ፕሮግራሞችን እናዘጋጃለን። እንግዲህ ዛሬ አዲስ እንግዳ ለየት ያለ እንግዳ ይዘን መተናል። እስኪ ከእንግዳችን ጋር አብረን ቆያለን እናንተ ማብራችሁን ቆዩ። አዲስ እንግዳ ካሜራ ትፈራለሽ መሰለኝ። አዎ በመጀመሪያ ነው ካሜራ ትፈራለሽ። የመጀመሪያ ነው እንግዲህ የተለመድኩ መጣለሁ ትላለ አይደለ? ግን አንድ ጥያቄ ልጠይቅሽ። እሺ ካሜራ ተወጃለሽ እንዴ? እንደውም አንዳንድ ጊዜ ምን ይሆናል መሰለ የሚደክም ጊዜ አለ። እውነት ለመናገር ትለምደውና ኖርማል ሆኖብኝ እየሰለች የሚመጣበት ታይም አለ። ደግሞ እንደ አገልግሎት እንደ ስራ እንደ ምናምን ስታስበው ደግሞ ራስን አጽናንተም ትቀመጥበት አጋጣሚ ይኖራል እንጂ ካሜራ ምን ይወደዳል? ላይቱ ያጣጥላል። ሰው ፊት ነው የምትቀርበው። እንግዳ ማቅረብ መጠየቅ ምናምን ጀልሽ መሰለ። እንደሱማ የደስ ሙያዬ ስለሆነ በጣም ደስ ይለኛል። አንዳንድ ጊዜ ተሰጥቶም አይደለ ከውስጥ ከድሮም ጀምሮ ሞደው ሙያዬ ስለሆነ ደስ ብሎኝ ነው። አሁን ደግሞ አስበው ጌታን የምታገለግልበት ደግሞ ትልቅ እድል ስለሆነ በጣም ወደዋለሁ። በሱ መንፈስ ከሆነ ማለት ነው። እስኪ ጠይቂኝ ማለት ነው። ማን አንተን የተዘጋጀው ብዬ እንጂ ጠይቂኝ ማለት አንቺ ታዘጋጅኝ በምን ታዘጋጅኛለሽ? በምን ታቀርብኛለሽ እንጂ ጠይቂኝ። ምን ሰርቼ ታቀርብኛለሽ እንጂ የሆነ ጠይቂኝ ምናምን እድኮ ጠይቀችኝ ምናምን። አረ ሰውኮ አለኩ በጌታ ሲሆን የሚለው ብዙ ነገር አለኩ። እውነት ነው። እሱ ጌታ ከመትሰራው ብቻ ሳይሆን ካለፍክበት ከጌታ ምህረት ብዙ ስለ ጌታ ማውራት ከጀመረና አናቆም ማለት ብዙ ልታወራኝ እንደምትችል አስባለሁ። እውነት ነው። ስለዚህ ሌላ ቀን አንተን ጠይቃለሁ። እሺ እንኳን ደህና መጣሽ። እንኳን ደህና ቆየኝ። እንዴት ነው? አመሰግናለሁ። ባንቺው በድሮ ስቱዲዮ እንግዲህ እዚህ ተገኝተናል። ለትውልድ እንግዲህ እስቲ አስተላልፊ። በጣም በደስታ ለአዲስ ትውልድ በጣም በደስታ እናንተም እየሰራችሁ ያላችሁትን ፕሮግራሞች እያየሁ ነው ያለሁትና እንደዚህ በመቀጠሉና ደግሞ እየሰራችሁ በመሆኑ በጣም ደስተኛ ነኝ። ጌታ ኢየሱስ ይባርካችሁ ያብዛላችሁ ደግሞ። ቴንክ ዩ። በጣም ደስ ብሎሽ በደስታ ጥሪያችንን አክብረሽ ስለተገኘሽ በጣም እናመሰግናለን። በተመለካቾች ስም በጣም በሚወዱሽ በጣም በሚያቆሽ ከድሮ ጀምሮ ከልጅነት መሬት ተቀምጠው ከመታያ ጀምሮ ከሚያቆሽ ተመልካቾች በእነሱ ስም በጣም ቴንክ ዩ ማለት ፈልጋለሁ። እኔም አመሰግናለሁ። ትልቅ ሰው እዚህ እንደጠራው ነው ማሰብ። ጌታ ያክብርልኝ። እውነት በጣም አመሰግናለሁ። ቴንክ ዩ። እሺ ልጄ፣ ጌታ ይባርክሽ። አሜን። እስኪ ሄዱዬ እንግዲህ ልትጠየቂ ነው። እሺ እንግዲህ መታጠቅ ነው ትላለህ። መጠየቅ እንዴት ነው? ደስ ይላል። ምን ያለህበትን ያለፍክበትን የሆንከውን ስለሆነ የምታወራው ምንም ደስ ይላል። በተጠየቅኩ ብለሽ ታስቢያለሽ? ድሮስ በምታዘጋጅበት ጊዜ አንዳንድ ጊዜ የምትልበት አጋጣሚ አለ። ሰዎች ሲጠየቁ ሲያወሩ የሆነ ነገር ጠይቄያቸው የጠየኳቸው ጥያቄ ከኔ ህይወት ጋር የሚገናኝ ይሆንና እኔ ብሆን እንደዚህ ይለው ነበር። ምን ነው ዛሬ እኔ በተጠየቅኩ የምልባቸው አጋጣሚዎች አሉ። እንደዛ ትላለህ። እስኪ ወደ ኋላ እንመለስና እሺ መሬት ቁጭ ብለን ያየናትን 120ን እስቲ 120 በ50 ሳንቲም ሰው ሁሉ እየገባ እየከፈለ ቪዲዮ ቤት ያን ጊዜ ከዛ ጀምሮ ነው አይደል? መነሻ እሱ ነው መሰለኝ። አዎ። እና እስኪ እንዴት ነበር እንዴት በዛ ጊዜ ልጅ ነበርሽ? አዎ። እንዴት ነበር እስኪ ጀምርሽበት ነገር? አንተ እንደውም ልጅ ነበርሽ ብለ ያበረታታኝ ያጽናናኝ። አዎ ማለት አሁን ምናልባ ከ120 ጀምሮ እስካሁን ሚዲያ ላይና ሰውም እስኪ ትንሽ ራስሽንም አንዳንድ ሰው እንደዚህ ቢሮስ ምናምን ስገባ በቃ በድቤ ትልልቅ ይሆኑና እንደኛ እኮ እንደዚህ በጣም ያን ጊዜ ሃይስኩል ነበርን ምናምን ይሉኛል። ከዛ ቆመላው ሁሉ መቼም አታስረዳምና እኔ እንደዚሁ እንደዛሬ እንዳለሁት ሆኖ የሚመስላቸው ሰዎች አሉ። አንዳንድ ጓደኞች የሚቀልዳሉ። አንቺ 120 ስትሰሪኛ እኔ አማስ ነበርን ምናምን። እኔም ጡጦ እየጠባው ነበር። እኔ ደስ ይላል። ልክ ነው። ያን ጊዜ እንግዲህ እኔም እዛ ስሰራ ከዛ በፊት ቲያትርና ባህል አዳራሽ ማዘጋጃ መድረክ መራ ነበር ከኮሜዲያኖች ጋር። ሴት ኮሜዲያን ተብዬ ከነ ተስፋዬ ካሳ ጋር ከነ ደረጀና ሀብቴ አብረን መድረክ መራ ነበር። ከዛ ደግሞ አገር ፍቅርም እንደዚሁ የተወሰነ ጊዜ መድረክ መርቻለሁ፣ ራስ ቲያትር። በእንደዚህ አይነት ሁኔታ ውስጥ እያለሁ ኢቲቪ የገባሁት ማለት ነው። የኢትዮጵያ ቴሌቪዥን ደግሞ እንግዲህ አንድ ብቸኛ ነው። አንተው ነው የምትታየው፣ አንተው ነው የምትደነቀው። ሌላ ምርጫ የለም። ሌላ ምንም የሚታይ ነገር ስለሌለ የምንሰራቸው ፕሮግራሞች ሁሉ
ሁሉ ህዝብ ጋር ይደርሱ ነበር ያ ሁሉ ሰው ያውቃል ማለት ነው በዛን ሰዓት ምክንያቱም ተፎካካሪ የሆኑ ቴሌቪዥኖችም ስላል ነበሩ ማለት ነው እና እንግዲህ ዛ ወደ 8 አመት ነው የሰራሁት 120 ህብረትሬት የሚባል የሙዚቃ ፕሮግራም ነበር ተዝካለ ከያቅጣጫው የሚባል ፕሮግራም ማስተዋወቅ ነበር ከዛው እጪ ደግሞ ወደ አሜሪካ ሚላክ ፕሮግራም ነበር አውደ ኢትዮጵያ የሚባል እዛም ላይ ፕሮግራሞችን መራ ነበር ከዛው እጪ መድረክ መራ ነበር መድረክ በጣም የመድረክ ፕሮግራሞች የትኛውን ቦታ ሲዘጋጅ እየጠሩኝ መድረክ መራ ነበር እንደዚህ እንደዚህ ያልኩ እንግዲህ ወደ 8 አመት በመሃል ደግሞ ሬዲዮ አየር ሰዓት ደግሞ እየወሰደን ሬዲዮ ላይም ደግሞ የተለያዩ ፕሮግራሞች ከነ ኃይለ ራጉኤል ጋር ተዝካለ ኃይለ ራጉኤል ጋዜጠኛው ዜና አንባቢው ከሱ ጋር ደግሞ እንደዚሁ ፕሮግራም ሰራ ነበር ደስ ይላል እድዬ እስኪ አሁን ደግሞ አሁንም ሚዲያው ላይ ነው ያለሽ ሚዲያው ላይ ነው ያለሁት አውና እስኪ እንዲህ ዝም ብለን ስለ ሚዲያ እናንሳና እሺ አሁን አንድ ቴሌቪዥን በነበረ ሰዓት ነው የጀመርሽው አዎ አሁን ስንት ይሆናል? አረረ አሁን አይቼ በጣም ከ30 በላይ ይሆናል። አዎ ወደ 40 ምናምን እንደዛም ይሆናል ይያስባል። እንዴት ታይዋለሽ? መንፈሳዊም ቻናል ተላየ ቻናል አለ ግን እኛ እስኪ ዛሬ እንድናነሳ መፈልገው ወደኛ ያለው ኢቫንጀሊካል ስለሆነ አዎ እናወራው እሺ ወንጌል ነገር ስለሆነ አዎ እንዴት ታይዋለሽ አሁን ያለው የቴሌቪዥን ሁኔታ ብዛቱንና አዎ ምንድነው በብዛት የቴሌቪዥን ጣቢያ መከፈቱ ሁለት ጎን አለው ጥቅም አለው በአንድ በኩል ወንጌልን በተሻለ መንገድ ለማድረስ ለምሳሌ አሁን በየመንገዱ በየምናም በተለያየ ሁኔታ ነው ሰው ወንጌልን የሚያደርሰው ወይ አንድ ሰው ስታገኝ ምናም ነው ግን ሰፊ ስራ ለመስራት በጣም የሚጠቅም ነገር አለው ሚዲያ በራሱ ማለት ነው ሰው ቤቱ ቁጭ ብሎ እኔ ከዚህ በፊት ገጥሞኝ ስለሚያቅ በኤልሻዳይ ፕሮግራም ላይ በመሰራበት ሰዓት በጣም ብዙ ሰዎች ጌታን ያገኙ ነበር ፕሮግራሙን ይያዩ ንሳይ ይገባሉ ይደውላሉ እንደዚህ ቸርች እንዲያዙ ምናምን አረግ ነበርና ያ በጣም ትልቅ ጎኑ ነው ወንጌልን በስፋት ለማድረስ ከዛ ውጪ ግን ደግሞ በጣም ትልልቅ ስተቶችን ደግሞ በሚዲያ ማሳየት የበለጠ ደግሞ ሰው ከወንጌል እንዲሸሽ ያለው እንዲወጣ የተለያየ ነገር ሊያረግ ይችላል መጽሐፍ ቅዱስ ላይ አብ የተከለውን ማንንም አይነቅለውም ይላል ትክክል ነው እግዚአብሔር ከዘመናት በፊት ዓለም ሳይፈጠር በፊት በልጁ በክርስቶስ ስለመረጠን የተመረጠነው እንደምናመልጣ ምናለው ግን እንደው ደግሞ የቤቱን ስራ ስታይ ሌላው ቦታ ላይ የሚያመጣውን ነገር ስታይ አንዳንዴ ታፍራል ለ60 ሰው የምትናገረው ነገር ለ60 ሚሊዮን አታሳየው ዝም ብለን ትንሽ ሰው የምታሳየው ነገር ዛ ላይ አውጥታ አየር መሸፈኛ ማድረግ መልካም አይደለም ከዛው እጪ ከልምዴ ሚዲያ ሲከፈት ሰዎች 3 ወር እና 4 ወር ዝግጅት ማድረግ አለባቸው ፕሮግራሙ ከመጀመሩ በፊት ባክሎክ ሰርተ አስቀምጠ እሱ እየተላለፈ ያለ በአራት ወር ጊዜ ውስጥ ደሞ ሌላ ዝግጅቶችን ማዘጋጀት አለብ እኛ ጋር ያየሁት ነገር 2-3 ሲዲ ካለ ያ ራሳ ቻናል ይከፈታል እየተደጋገመ በቃ ምንም 2-3 አንድ ሰዓት የአንድ ሰዓት ስብከቶች ካለው አንድ ሰው ዋናው ብሩ ይገኝ እንጂ ይከፍተው ይከፈትና ያንኑ እየደጋገሙ እየደጋገሙ ያሳዩዋል ከዛ ከዩቲዩብ ላይ ደሞ መዝሙሮች ዳውንሎድ ያደረክ ማሳየት ነው ይሄ ኪሳራ ነው እስኪ ኪሳራው ነው አውሪው ኪሳራው ነው በጣም ኪሳራ ነው ኪሳራው ምን መሰለት ይሽው ሰው ክርስቲያን ማንንም ሰው የጌታን ቤት ለመስራት ነው ገንዘብ የሚሰጠው መቼም የቅዱሳኖች ገንዘብ ነው አይደል ለሰጋ የሚፈሰው ለምድሮ የሚፈሰው ካልክ እግዚአብሔርን ቤት ስራ ለመስራት ነው ማንንም ሰው የጌታ ነገር ይውጣ የጌታ ነገር ይክበር የጌታ ነገር ይታይ ብሎ ነው ያንን ነገር የሚያደርገው ያንን ሲያደርግ ያ ሰው ኃላፊነት ወስዶ በትክክል የመጣውን ገንዘብ መጠቀም ይችላል አለበት አንደኛ እዛ ቦታ ላይ የሚተላለፈው ሰውየው ራሱን ለማስተዋወቅ ራሱን ለማሳየት ካልሆነ በስተቀር በትክክል የጌታን ስራ ነው መስራው ካለ ለጌታ ስራ የሚመጥነው ነገር ምንድነው መቼም የሚመጥነው ነገር ላናገኝ እንችላለን ቢሆንም ግን ተመክራለን ምንድነው ይሄ ነገር ቢሆን እንዲህ ነው ወይ ይሄ ነገር ያሰድባል ይሄ ነገር ዓለማውያን እኮ ቁጭ ብለው የሚያዩትን ፕሮግራም መስራት ይችላል እነት ነው በቃ በጣም ጥሩ ጥሩ ነገር አድርገ እኔ አንዳንድ ጊዜ ያያለሁ ጋዜጠኛ እንኳን በመንፈሳዊ እንኳን እንትን ያሉ በጣም የጠነከሩ ልጆች መቅጠር አይፈልጉም አይ እኛ ጋር የለም በጣም ከባድ ነው ካሜራማን በደንብ ተቀጥሮ የመስራት ነገር የለም 3 ካሜራ ደቅ ነው በአንድ ካሜራማን ሊሰራ ይችላል ኤዲተር እንደዚሁን አስፈላጊው ሙያ ያላቸው ላይሆን ይችላል መተው የሚለማመዱ ልጆች ሊቀጠሩ ይችላሉ ወይም ደግሞ በደንብ የሚሰሩትን በአግባቡ ባለመያዝ ደግሞ የሚገባው ነገር ላይተላለፍ ይችላል ከዛ ቤቱ ያለው ሰው ሲያየው አሁንም ያው ነው በአንድ ሳምንት ጊዜ ውስጥ ራሱ የሚደጋገመውን ኤው ዝም ብለህ ኤው ማለት ነው ራሱን የሚደጋገሙት እና ከባድ ኪሳራ ነው የሚያመጣው ለምን ያንን ገንዘብ ለምሳሌ አንድነቱ ህብረቱ ቢኖር ምንቀባበልበት ትልቅ አቅም ቢኖረን ሁላችንም በጋራ ሰዓት ተከፋፍለን ያንን አየር ሰዓት አንድ 24 ሰዓቱን ብንይዘው
ለብዙ ሳይሆንም የ24 ሰዓቱ እንትን ፕሮግራም ስለዚህ የ24 ሰዓቱም ሁላችንም ተከፋፍለን ሁሉም ቤተክርስቲያን ትንሽ ትንሽ ብር እየከፈለ ያንን ማድረግ ቢቻል ያ የሚተርፈውን ገንዘብ እንግዲህ ከ300 ምናምን ሺህ ብር በላይ ቦር ይከፈላል አንድ ቻናል ይከፈላል ከዛ ደግሞ የስቱዲዮ አለ የካሜራማን የካሜራ የኤዲተር እሱ ሲደምረው ደግሞ እንግዲህ ወደ ግማሽ ሚሊዮን ብር ምናምን ሊቀር ሊደርስ ይችላል የሚከፈለው ብር ማለት ነው የያንዳንዱ ግማሽ ሚሊዮን ብር አከፋፍለው ለቤተ ክርስቲያን ቢቀር ወንጌልን የበለጠ ልትሰራበት ያግዛል ብዬ አስባለሁ በአግባቡ የሚመጣውም ገንዘብ በአግባቡ ትክክለኛ ቦታ ይውላል እግዚአብሔር የሚከብርበታል ብዬ ነው ማሰበው እውነት ነው ኪሳራው ይብዛል ከሀገራችን ነው የሁላ ብር የሚወጣው አዎ ደግሞም ከቅዱሳን ምንም የሌለውም እንችላለን ያች ተጠረቃቅማ ነው የምትከፈለውና በጣም ቻናሉ በስቷል ብዙ ነው በጣም ውጤቱን ባናቀ ልክ ነው እንግዲህ ውጤቱን ያን ያህል እንደ ቻናሉ ብዛትና እንዳለው መንፈሳዊ እንትንቅስቃሴ አሁን ያለው የቤተ ክርስቲያን እንትን ብዙ እንትን አይደለምና ከዛ አንጻር ነው ይሄንን ጥያቄ እንትን ያደረኩት ወዲዬ ወደ አንቺ ልመለስና እሺ እስኪ እንዴት ነው ሴትነት እንዴት ነው ከሴትነት ጋር ምን አለ ትዳር አለ ልጅ አለ አገልግሎት አንቺ ደግሞ በቃ ሁሉንም ነሽ እና ብዙ ቦታ እንትን ታድርጊያለሽ አንቺንም ለማግኘት እንዴት እንደተገናኘን አቃለ በጣም ቢዚ ነሽ አስተዋውሽሽ ምናምን ነው እንትን ያደረኩትና እንዴት ነው ይሄን ሁሉ አምታስኬጁ ቤትሽን ምናምን ይሄን ሁሉ ነገር እስኪ እንዴት አድርገሽ ነው ምታሽ በዚህ አጋጣሚ እህቶቻችን የሆነ መልእክት ያገኙ ብዬ ነውና እስኪ እንዴት ምን ታያለሽ ምናልባት እኔ እንግዲህ አው ትልቁ ነገር ነው ብዬ ማሰመው ጸጋ ነው እግዚአብሔር ጸጋ ነው አንዳንድ ጊዜ ምሽት ላይ ቁጭ ስል ይገርመኛል ግን አረካ እንደዛም ሆኖ ምንድነው ያደረኩት ምንድነው የሆንኩት ምንድነው የሰራሁት በያስባለው ምታስበዋል አንዳንድ ሰው አይተቆነት ለስራ ይሰራና ሀገሪቱ ላይ ውጤት ያመጣ ትውልዱ ላይ ቤተክርስቲያን ላይ ምናምን ምታያቸው እንደዚህ አይነት ሰዎች እንቅልፍ የላቸው ይሰራሉ በጣም ለሊትና ይሰራሉ ብዙ ጊዜ እንደዚህ ይሮጣሉ እሱን ስታይ ያው አንተ የሚጠበቅበት ቄቱን እንደሰራት አስባለ ምክንያቱም እኔ ውስጥ ያለው ማስበውና ይወጋለውት ብዙም ስለማይገናኝ ግን ደግሞ ባለውበት ሁኔታ ደግሞ ይሄንን አቅም ሰጥቶ እግዚአብሔር እንዳገለግለው ሲያረገኝ ነገይን አስባለሁ ማለት እነዚህን ቀናቶች ማታገኝባቸው ቀኖች አሉ እድሜ ሲመጣ ሁኔታ ሲመጣ ምንም ነገር ደግሞ ሲዝን አለ በቃ ዘመን ላንተ የሚሰጥ ዘመን ለኔ የሚሰጥ ዘመን አለና ከዘመኔ ጋር መሮሮጥ እንዳለብኝ አምናለሁ ስለዚህ የልጆቼ ነገር አለ የትዳሬ ነገር አለ ያገልግሎቴ ነገር አለ በዛም ላይ እንደምታቀው በኔ ያገልግሎት ብዙ የሚታገዙ ሰዎች አሉ ችግር ላይ ያሉ እነሱን ብዙ የማገኝበት አጋጣሚ አለ ቀደም እንዴት ነው ፓስተርነት ምናም ስትለይ ነበር ከካሜራ በፊት በዚህ አያይዤ ላውራልና ሰው ፓስተር ከሆነ ቤተክርስቲያን ውስጥ መመገብ መቻል አለበት በጣም አምናለሁ እስማማለሁ እኔ እውነት ለመናገር እንደዛ አላለሁ ማለት ፓስተር የሚለው ስም አይደለም መንግስተሰማይ የሚያስገባው እኔ በቃ ስራዬ እግዚአብሔርን ደስ አሰኝቶት ከእግዚአብሔር ጋር መገናኝበት ጉዳይ ይሁን እንጂ ያው ተሞጋክሰን መጨረሻ ላይ በሩ ከተዘጋበት ትርጉም የለውም እሱን እንትን አለውም ግን እኔ የኔ አንዳንድ ሰዎች ደግሞ ይሉኛል እኔ ብዙ ሰዓት ቸርች ውስጥ ሆኜ ቸርች ምን አልመግብም እውነት ለመናገር ብርሃነ ክርስቶስ ቤተክርስቲያን ነው ማገለግለው ቤተክርስቲያን እዛ ነው ፕሮግራም ሲኖር እንዳገለግል ይሰጡኛል ከዛ ውጪ እየተጋበዝኩ ማገለግለባቸው አንዳንድ ቸርቾች አሉ ግን በቃ ጊዜን የሚይዝብኝ ይሄ የሚዲያው አገልግሎትና በግል ማገኛቸው ድሆች ሰዎችን ማገናኛቸው አብሬ ካውንስል ማረጋቸው አብሬያቸው ማሳልፈው እሱ ራሱ በራሱ በጣም ረጅም ጊዜ ይፈልጋልና በዚህ መንገድ ነው እንግዲህ የጌታ ጸጋ ነው ከዛ ደግሞ ትጋት ነው ትጋት አው መጨመር አለብን አንድ ጊዜ እኮ ለስጋ የሚመች ነገር አለ አይደል በቃ ተንግተህ ምናም ተማሙቀ ቡና አስፈልተ ትብለህ ምናም ተሳልፋቸው ጊዜዎች እንዲኖሩ የምትፈልግበት ጊዜ አለ ከልጆችም ጋር ግን ራስን ማንቃት መቻል አለብህ ጧት ተነስተህ ይሄን አደርጋለሁ ዛሬ ይሄ ሊሆን ግድ ነው አንዳንዴ ምን አስባለሁ መሰለህ ደክሞይ ሊሆን ይችላል አሞይ ሊሆን ይችላል በራሴ ነገር ተይዤ ሊሆን ይችላል ሰዎች አይደል ሁላችንም የየራሳችን ነገር አለ ግን ምን ላለው አንድ ሰው ለምሳሌ አንድ ሰው ሄጄ አግኝቼ አውርቼው
ያለበትን ችግር ነግሮኝ ከዛኔ ለሰዎች ደውዬ ነግራለሁ ውጭ ሀገር ላሉ ሰዎች ወይ ደግሞ ሚዲያ ላይ አቀርባቸዋለሁ ወይ ፌስቡክ ላይ ሆነ ነገር ቢጽፋል ያቺን ሰዓቴ በመስጠቴ ያ ሰው ብዙ ነገር ሲሆንለት አያል ስለዚህ ምን አለ እኔ አንድ ሰዓት ሊሆን ይችላል የምሰጠው እና መትጋት አለብኝ በቃ መሄድ አለብኝ ማግኘት አለብኝ መሆን አለበት ላለውኝና ይሄ በደንብ አበርትቶኛል ብዙ ሴት እህቶቻችን ወደ አገልግሎትም ስትመጣ ብዙ የሚገጥም ነገር አለ አሁን አንዳንድ ሰው አልጋ ባልጋ ምናምን ሊመስለው ይችላል ወይም ደግሞ ነገሮች ስለተመቻቹልህ አገልግሎት ላይ የተገኘ ሊመስላል ግን እንደውም ብዙ ፈተና ይመጣልኛ ጋር በጣም ብዙ ማለት መቆም እስኪያቅተኝ ድረስ የሞንባቸው ነገሮች ወደ ህይወቴ ይመጣሉ መተዋል ግን መልሼ እንደሚያልፉ አስባለሁ በቃ ምድር እንደዚህ እንደሆነች አስባለሁ ነገ ሌላ ቀን እንደሆነ አስባለሁ የጌታ ጸጋ ያበረታ ይረዳኝ ቃሉን ይያላከ በዝማሬ ያጽናናኝ እንደገና ቆሜ ደግሞ ለሌሎች በረከት ሆናለሁና ብዙ ጊዜ በህይወታችን በፊት ላይ በተለይ መንፈሳዊ ህይወት ካላደገ ምትሆነው ነገር አለ ማለት በቃ ኮርፋለሁ ከቸርች ቀራለሁ ከኋላ ቀመጣለሁ ቸርቹ ሲታወቃል በቃ ኤደን ዛሬ የሆነ ነገር ሆናለች ምናምን ይባል ሰው ሁሉ ያቃል በቃ ማረጋቸው ነገሮች ነበሩ ግን መንፈሳዊ ነገር ያደገ ሲመጣ መጻፍ ስለ ያሉ የእግዚአብሔር ሰዎች እነ ጳውሎስን ጀምሮ ያለፉበትን ነገር ስታይ ዛሬም ከጌታ ጋር ናቸው ነገም ከጌታ ጋር ናቸው በዛ ሁሉ መከራ ውስጥ ሆነው ዝማሬ ውስጥ ናቸው በዛ ሁሉ ግርፊያ በዚያ ሁሉ ነገር ውስጥ ሆነው የሚያወሩት ስለ እግዚአብሔርና ስለ እግዚአብሔር ብቻ ነው ዘመናቸውን የሰጡት ስለ ያዩት ነገር አለ ማለት ነው ያየው ነገር ሲኖር የትኛውም ነገር እየጎተተ አያስቀርም እንደ የበለጠ ዋላህን እየተኮ ወደፊት መዘርጋት ነው የሚሆነውና ብዙ ጊዜ ሴቶች ያጋጥማል ደሞ ሴቶች በባህሪ ስሶች ነና በቃ ቶሎ ድክም ቶሎ ማዘን ቶሎ ስብር ቶሎ ለቅሶ ቀድመን ምናለቅሰው እኛ ነን ቀድመን ምንጎዳው እኛ ነን ይሄ ነገር ስላለ እሱ በጣም ቻል ይያርክ ነጣ ቆመ እግዚአብሔር ማገልገል ነው ሌላው የከበረው ጊዜ እስከሚመጣ ማለት ነው ስለዚህ አዝነው ተሰብረው በተለያየ ሁኔታ እግዚአብሔር ጸጋ ሰጥቷቸው ለምን እግዚአብሔር ይሄን ነገር አልሰራም ይሄ ደግሞ እንዲሆነ በትዳር ሊሆን ይችላል በቤተክርስቲያን አገልግሎት የተጎዱ ሊሆኑ ይችላሉ በህመም ሊሆን ይችላል በብዙ ነገር ግን በቃ እግዚአብሔር እንደሚያወጣ ነገ ሌላ ቀን እንደሆነ አገልግለን የተናገረን ቃል እንደሚፈጽም አምነን ወደፊት መራመድ ነው እውነት ነው ይቻላል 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 በጣም ደስ ይላል ይዱዬ ጌታ ይባርክሽ አሜን ምሳሌም ነሽ ደግሞ ማለት የሚታይ ነገር የሰራሽ ከድሮም በአለማዊም ነገር አሁንም ደግሞ ደመንፈሳዊ ነገር ስትመጪ የሚታይና የሚጨበጥ ነገር እየሰራሽ ነው ደግሞ ይሄውን በእንደዚህ ደውችን በመርዳት የተለያየ ተደበቁ ሰዎችን እያየሁ ነው አንዳንድ ቪዲዮዎችንና የተደበቁ ሰዎችን እነሱም ደብቀው ችግራቸውን የተቀመጡ ሰዎችን ቤታቸው ድረስ ይሄድሽ ያገናኘሽ ይሄ ሁሉ ከውስጥ የሚወጣ ነው ከምንም ጥቅምም አይደለም እንደ ስራም አይደለም እንደ አገልግሎት ነው ያደረግሽ ያለሽውና ጌታ ይባርክሽ እንግዲህ ብዙ እንማራለን እኔም ማራለሁ ደስ ብሎኛል ራሱ ካንቺ ጋር በመገኘቴ ለኔ እድል ነው በጣም እድል ነው ካንቺ ጋር ይሄን ጊዜ ማሳለፌ ለባት ልጆች ለግድ ነው መገናኘት ጌታ ይባርክሽ እስኪ እዱዬ እንግዲህ ከካሜራ ጀርባ ብዙ ታሪክ ነው ያለው ያው እንደዚህ ጥፍጥ ብሎ ኤዲት ተደርጎ ተቀርጾ ሁሉ ነገር ቴሌቪዥን ላይ ቴሌቪዥን መስኮት ላይ ሲመጣ ከጀርባ ያለው ነገር ብዙ ጊዜ አይታወቅ እስኪ እዱዬ እንዴት ነው ምን ታያለሽ ቀላል ነው ቪዲዮ ነው ትንሽ ጊዜ ነው እንግዲህ አጭር ጊዜ ነው በዚህ በካሜራ ፊት አንተማ ታጅባለህ እኮ በሶስት ባራት ካሜራ ታጅበን የምትሰራው አዎ አይ እና አቋል ያለውን ነገር እና አይቻለሁ በትንሹ በትንሹ እንግዲህ ካንቺ ጋር እንተ ማረክ ስለማልች ፋይል ተበላሽቶብህ ያቃል የሰራው ብዙ እንደዛ የፋይል ችግር አዎ በርግጥ ልጆቻችን ጌታ ይባርካቸው እስካሁን ጎበዝ ናቸው ብዙ ነገር ይጠነቀቃሉ ግን ያው ብዙ እኔ አሁን ስለንቱን እኔ ማውራት አልፈልግም አንቺ ነው መጠየቅ የምፈልገው ትንሽ ናታ የኔ ብዙ የሚያስወራ የለውምና እንዴት ነው እስኪ ከካሜራ ጀርባ ያለውን ነገር ቢያስለቅሳል ባጭሩ ያስለቅሳል አንዳንድ የሚገጥሙ ነገሮች ሳያስለቅሱ እንደዚህ ከካሜራ ጋር በተያዘ ከቀረጻ ጋር በተያዘ ብዙ ጊዜ አልቅሻለሁ እውነት ለመናገር በተለይ ደግሞ እኔ እንግዲህ ዓለማዊ ስራ ስንሰራ ምን እንጃ የተደራጀም ስለሆነ ይሆናል አላቅም በዚህ ደረጃ የሚገጥሙ ችግር የለም መንፈሳዊ ላይ ግን በቃ የክፉም ሐሳብ ተግዳሮት በፊት ሰዎች እንዲኮ አጋንንት እንዲያርቁብኝ ክፉ እንዲያርቁብኝ እንዲሲሉ አቤት እንደው ሁሉ ነገር አላከው ሰፈናቸውንም እናቸውንም ምን ነበር እውነት ለመናገር እንደመጣው አካባቢ ከዛ ገብቼበት ሳየው ግን በቃ በጣም እንዴት ላስረዳ እንደ እኔ አንዴ አረሰውም
አንድ ታማ የተፈወሰች ልጅ በጣም ከባድ ከበሞትና በህይወት ማለት ነው አማይደን ነገር ቪዲዮ አራሱ አለ ታማ የነበረበትና እሷን ኢንተርቪው ያረኳት ሰዎቹ እስከሚመጡ ካሜራ ተከራይተን ነው እናመጣው ከፒያሳ ነው ያመጣነው እሱን እስክንገጥም ቁጭ አሉ በቃ ረጅም ሰዓት መንገር ተዘጋጋብን እናመን ከዛ ቁጭ ብለን ምስክርነቱን ስንጀምር አንድ ማብራት ነበር የተከራየነው ላይት ሄዶ ባፉ ድፍት ብሎ ተሰበረ ማለት ነው ላይቱ ከዛ ሁለተኛ ላይት ኬት ይምጣ እንደገና ኮንትራክት ታክሲ ዘንጎተራ ሄደን ምናምን ደጋሚ ምናምን አምጥተን ከዛ ይቅርታ ብለናቸው አው እንግዲህ መንፈሳዊ ነገር እንዲ ነው ምናምን ቢያስረዷቸው ይቅርታ አርጉልኝ ደሙ የመልክት ስላለው ነው ምናምን አላቸው ከዛ እሺ ምናምን ብለው እንደገና ስንጀምር ፈነዳ ሁለተኛ መጣ ነው ማብራት ፈነዳ ይሄ ችግር ነው አሉ ከዛ መስኮቱን ከፋፈት ነው ምናምንና በቃ አሁን ውበቱ ላይ ምናምን አይደለም ማሰብ ያለብን መልክቱ ላይ ነው ብለን እንደምንም ብለን ቀረጽ ነው ከዛ አንዴ ድምጹ ይባላል አንዴ ምን ይባላል እንደገና ደግሞ ማረሰው ክፍለ ሀገር ሻሸመኔ ሄደን ከሻሸመኔ እንደገና የሁለት ሰዓት መንገድ አለ ውስጡን ማለት ነው ሄደዋል ጂም ነው በጣም እና ልጁ ሙስሊም ነበረ ሙስሊሞች እንዲመሰክሩ ነው ይሄድ ነው እንዴት ጌታ እንዳገኘ በጣም በቃ ሽፍታዎች ናቸው ሰው እንትን የሚሉ ቢደበድቡ የሚሰርቁ የነበሩ ወንድማማቾች ጌታን አግኝተው ነውና ሙስሊሞች ናቸው እነሱን ለመስራት በቀርስ ብሎ ይሄድኩት ከዛ ሰራ ተቀረጸ የሚገርም ምስክርነት ነበር መጣን በኋላ ካሜራማኑን እየደወልኩ እንዴት ነው አናቀርበውም ወይ አሁን ውድ ምናምን ስለው አይ የሚቀጥለው አርኪው ኤዲ ያሁን አልደረሰም የሆነ ነገር ኮፒ ያላረኩም ይለኛል በሚቀጥለውም ደግሞ እንደገና የሆነ ነገር ይለኛል ከዛ ካፌ ውስጥ ነበርኩ ሶስተኛው ላይ ምናምን ኤዲ ፋይልኩ የለም ምናምን አለ ምን ነው ስለው እንደዚህ ቫይረስ ምናምን አጠፋው ምናምን ስለው ቀምባይ ካፌ ውስጥ በዚህ ብታይ ማለት አንደኛ ለነሱ የምትከፍለውን ብር ራሱ ኬት እንደምታመጣው ያው ጌታ ነው የሚያውቀው አኔ ሳገለግል አንዴ እግዚአብሔር ላይ ላይ ያስቀመጠው ሸክም አለ በቃ ወድጄም አይደል እውነቱን ለመናገር አንዳኔ ምን አለ ጌታው ብትተወኝ በቃ እስካሁን ያገለግልኩት ይበቃል ብየው አቃለሁ ምክንያቱም ብዙ የምትሰማቸው ነገሮች ያማሉ ከባድ ናቸው ሰው ችግር ሲሰማ ሁሉ ሰው ችግረኛ ሁሉ ሰው ራተኛ ሁሉ ሰው ታማሚ ሁሉ ሰው ጭንቅ በቃ ምድሪቱ ሁሉ የተጨነቀች እስኪ መስል ድረስ ሁሌ የምታገኛቸው ሰዎች ስትከበብ እንደዛ ትሆናለህ እግዚአብሔር ወይ ብለብዙ ጥያቄ ውስጥ እንድትገባ ማያረጋልና በያቃል እግዚአብሔር ወይ በቃ ለምኔ ነገር ከኔ አትወስደው በቃ ይቅር እኔ ሌላ ነገር ልስራና ልጆች ይላሳድግ በቃ አላለሁ ግን እሚገርም የቤት ክራይን አምጥቼ ለካሜራማኖች ከፍላለሁ ከዛ የቤት ክራይ ምሰጠው ያጣው ማታ ገባለው የሆነ ነገር አደርጋለሁ ለሰዎች ማስተዋቂያ የሚያሰሩ ሰዎች ብዙ እውቀቱ የላቸውም በዚህ አጣጫው እነት ለመናገር ክርስቲያኖች ሄደ እንደዚህ ነው አገልግሎቱን ደግፉ ምናምን እናንተ ማስተዋወቅ ስለላቸው የኛ ነገር በጸሎት ነው በማስተዋቂያ አይደለም ምናምን የሚሉ ሰዎች ይበዛሉ ምናምንና መጀመሪያ አካባቢ በተለይ ከባድ ጊዜያቶች አሳለፍኩ በቃኝ በተለይ የሆነ ጊዜ ካሜራማን ምናምን ኤዲተር ምናምን እዳው በጣም ሚገርም የሚመጡት ሰዎች ተጽናንተው ይሄዳሉ ገንዘቡን አግኝተው ይሄዳሉ ውጭ ሀገር ሄደው ይታከማሉ በራሳቸው አካውንት በራሳቸው ስም ነው የሚገባው ያ ሁሉ ሲሆን እኔ ግን ከነሱ ከሄዱ በኋላ ምከፍለው አጣለሁ በጣም ቸገራለሁ ምናምን ብዙ ነገር አሳለፍኩኝና ግን በዛ ሁሉ ውስጥ የእግዚአብሔር እጅ አስከረ እነት ነው በቃ ምናምን ባልኩበሳ የራሱን የሚያስፈልገውን ብር ይልካል ጌታ የሆነ ነገር በቃ እንደዚህ ነው ስል ጌታ ተናግሮኝ ነው ከሁሉ በላይ ጌታ ተናግሮኝ ነው ብሎ የሚመጣ ሰው ያስደንቃል ለምን እግዚአብሔር እያየኝ ነው እግዚአብሔርን ፕሮግራም ያውቃል እግዚአብሔር ይወደዋል ስለዚህ ነው ዋጋ በከፍል ምን ችግር አለው ብላ ዋጋ አቅም ታገኛለሽ የዛኝ በጣም እግዚአብሔር እንዲተናገረኝ እንዲብር ሰዓት ሲል ያንን ብር ነው እኔ ደግሞ የጸለይኩት ስለዚህ ያበረታኝ በጣም እንደሱ ያደረኩ ብዙ አገለገልኩኝ እንዳልኩ ለኔም ደግሞ ጌታ ጸጋውን ሰጥቶኛል በቃ ተበላሸ በቃ ቢያልተውም ተመልሼ ሄጄ ሰራለሁ ተመልሼ ሰዎቹ በተለይ ፍቃደኛ ከሆኑልኝ ተመልሼ ሄጄ እንደገና ሰራዋለሁ አሁንም ብታቃጥለው እንደገና ሰራዋለሁ ለዋሉ ሰይጣን ያው ተስፋ ቆርጦ ይሄዳል እንደሱ ያልኩ ምክንያቱም የእግዚአብሔር ክብር የሚገለጥበት ከሆነ ለዛ ሰው መዳን ምክንያት ከሆነ ለዛ ሰው መለወጥ እንባው መታበስ ምክንያት ከሆነ እኔ በደጋግመው ምንም አይደል ዋጋ ቢያስከፍለኝም ማለት ነው ይሄ ደግሞ የሆነው ከእግዚአብሔር ምሕረትና ጸጋ ነው ይገርማል ጌታን በጣም አመሰግናለሁ በጣም ወደዋለሁ እነት በጣም ጌታ ይባረክ ለተሰሩት ስራ ሁሉ ኃላፊነቱን የወሰደው እሱ ነው ምንም አቅም የለኝም ጉልበት የለኝም ገንዘብ የለኝም እንዴ ነው ምለ ነገር አልነበረኝም አንዳንዴ ሰዎች እዛ ጋዝጠኛ ስለሆንሽ እዚ በቃ ተበጠብጫለሽ ምናምን አሉ የመጣው ሰው ተበቃ እንግዲህ ንግግርም ስለምትጪ ምናምን አሉና እግዚአብሔር ቤት ንግግር ስለቻልክ ጋዝጠኛ ስለሆንክ ታዋቂ ስለሆንክ ምናምን የምትሰራው ስራ ምንም ነገር የለም
ቢዝነስ አይደለም አገልግሎት ነው አይቻለ ጌታ ካልተነሳለ አይሆንም እግዚአብሔር ይሁን ካላል አይሆንም እነሱ የሆነ ነገር አርገ ሊሆን ይችላል ያ ሰላም አይሰጥም ረፍት አይሰጥም ውጤቱንም ስታዩ መጨረሻ ላይ የሚያስከፍል ማት ነገር አለ ከጌታ ግን ሲሆን እድሜህን ያለመልመዋል እግዚአብሔር በእውነት መልካም ያረጋልና ከጌታው ነው ለሰራውት ነገር ሁሉ ጌታ ንባርከዋል በጣም ነው የሰዎችን ልብ አሳልፎ የሚሰጠው ጌታ ነው እኔ 600 ሺህ ብር እርዱት ብዬ 5 ሚሊዮን ያስገቡት በአስር ቀን ይገርም ነው 5 ሚሊዮን ከዛ በላይ ደግሞ በጃቸው የተቀበሉ ዶላር ዩሮ ምናምን ብዙ ነው ያ ማለት በቃ ኤደን ያቀረበች ያለችው ነገር ልክ ነው ብለው አምነውኝ ነው ከጌታ ቀጥሎ አዎ በቃ የተናገርኩትን በሰው ልብ ውስጥ እንዲሰማ ያደረገው የእስራኤል አምላክ እግዚአብሔር እውነት ነው ለዛ ክብሩን እሱ ለሱ ሰጣል አሜን ክብሩንማ ጌታ ይሰጥ ማለኔ ወደ ስብከት አይደለ እውነት እግዚአብሔር ይመስገን አዎ በጣም ይድዬ በጣም ደስ የሚል ነው የሚያስተምር ነው በጣም ለኛም ለተመልካቾችም አዎ በጣም እንትን ነው ብዙ ሰው አይረዳም አዎ ከጀርባ ያለውን ታሪክ አይረዳም በፍጹም ሁሌ መስተዋት ታይቶ ምናም ተዘጋጅቶ ካሜራ ላይ ከጀርባ ያለውን ታሪክ ከጀርባ ያለውን ችግር ምናምን አይታይም ፊለፊት አንቺ ነሽ የምትታዩ ተዘጋጅተሽ ልክ ነው ብዙ ሰው ይሄን አያስብ በዚህ አጋጣሚ እንግዲህ ሰዎችም ይሄን እንዲያቁ ነውና ደስ ይላል አንቺም ጀግና ነሽ ጌታ ይባርክሽ አዎ በእውነት በጣም ጎበዝ ነሽ ብዙ ሰርተሻል ደሞ የሚታይ የሚጨበጥ ነገር ሰርተሻል እንግዲህ የተወደዳችሁ ተመልካቾቻችን ከኤዱ ጋር አሁንም ቆይታ ያደረግን ነው አላለቀም ተመለሰን እንገናኛለን አብራችሁን ሆኑ ተመልካቾቻችን ተመለሰን መተናል ከኤዱ ጋር መልካም ቆይታ ያደረግን ነው እንቀጥላለን አሁንም አብራችሁን ሁኑ ተባረኩ አሜን ኤዱዬ ወይዬ እስኪ አሁን ወዴት ነሽ ያሁን ያሰብኩት ነገር ምንድነው የልጆች ፕሮግራም መስራት አሁን እነዚህ ሁሉ ስራዎች እየሰራው ባለውበት ሁኔታ እንኳን ለረጅም ጊዜ አስብ ነበር ኦኬ በጣም ከልጆች ጋር ማሳለፍ ወዳለሁ በፊት ኢትዮጵያ ቴሌቪዥንም ይያለው የልጻናት ፕሮግራም ይሄድ ነበር ራሴ መልከተኝም ግን ተጃውራቸዋለሁ ከዛ እንደዚህ ትረካዎች ምናምን ይኖራቸዋል ተርክላቸዋለሁ እዛ ቁጭ ብዬ ትርጉም የተሰሩ ፊልሞችን እንደ እናት እንደ እህት እንደ ልጅ ምናምን ይሆንኩ ድምጼን እየቀያየር አዎ በቃ ይደን ይሄን ስለሚያምሩ ይሉኛል አቦቸር እኔ አዎ አስታውስኩት አቦቸር ማለት እንትን አረጋለሁ ብዬ አላሰብኩም ግን ስታወሪ አሁን አስታወስኩት አይቻት ነበር ቪዲዮውን ብዙ ማለት በእንትን እንጂ ማቀው ብዙ እንትን አሁን ነው ትኩረት ሰጥቼ ያየሁት ቅርብ ጊዜና እና እዛ ላይ አላምንም እኔ አሁን አላምንም ድምጹን የጻኑ ልጅ ድምጽ መታወጫ አንቺ መሆንሽን ስትነግሪኝ በጣም ነው ገረመኝ እኔ ብዙ አምንም እርግጠኛ ነኝ ተመልካቾች ይሄንን አቦቸር እንደዚህ ሰማው ይገር መደነግጣለሁ እኔ እንደዚህ ተረኩት ላለው ምክንያቱም መስታውት ናት እናት ሆነ የተረከችው ልጁን ደግሞ እኔ ነኝ የተረኩት ብሶ እንደው መስታውት መስለዋለች ልጁንም እናቱንም ላይ እንደዛ ነው ሞር ያንቺ አላወቁም ሰዎች ፖስት ሲያረጉት መስታውት አራጋው ብሎ ብቻ ነው ግን የህፃኑን ፓርት የተረኩት እኔ ነኝ ኢትዮጵያ ቴሌቪዥንም የልጆች ክፍለ ጊዜ ላይ ወርጄ የልጆችን ፓርት ተርክ ነበር ህብረት ሪት ሳቀርብ ደግሞ እንደዚሁ ኪሩቤል ብዬ ስም ሰጥቼው ኦኬ ከዛ ኪሩቤል ዛሬ እንዲያርጉ ኪሩቤል እንደዚህ ያልኩ ዘፈኑን ሳስተዋውቅ በየመደዳው ስለ አንድ ልጅ ታሪክ አወራ ነበር እና ሰው ጠብቆ ይሰማ ነበር ያው የሚያስቁ ነገሮች ስለማቀርብ ማለት ነው ግን አሁን ወደ መንፈሳዊ ስታመጣው ደግሞ ልጆች ምን ያህል ትኩረት ተሰጥቶባቸዋል በቤተክርስቲያን ልክ ነው የልጆች ፕሮግራም እሁድ ላይ አለ ከዛ ደግሞ እንግዲህ ብዙ ጊዜ የምናውቀው እሁድ ላይ ይዘዋቸው ሲመጡ ነው አለ ሰንደይ ስኩል ምናምን ከዛ ውጪ በፕሮግራም ተደርጎ ኮንፈረንስ ተደርጎ ልጆች በየጊዜው እየተገኙ የተለያየ ነገር የሚነገርባቸው ነገር የለም አሁን ላይ ደግሞ በተለየነ ቶም ኢንጂነሪንግ ካምፓኒ ፊልም የሰራ ካምፓኒ ዛሬ ላይ እየሰራ ያለው ነገር ብታይ በጣም ተደነግጣል በጣም ተደነግጣል በቃ ማለት የክፋትን ነገር የሚያሳይ ተንኮል በጣም ተንኮል አዎ ከተንኮል አሁን ያ ካምፓኒ ተንኮል ብቻ አይደለም ለምሳሌ የሆሞ ሴክሹአሊቲ እንትን በይፋ ማለት ነው ወንድና ወንድ በጋራ
የሚያደርጉት ነገር የሚያሳይ በካርቶን ፊልም ያሳዩዋል። አወላጆች አያቁም ካርቶን ፊልም ከፍተው ሜዳቸው ነው የሚያዩት። መሃል ላይ ከፈት አርገ ስታዩ ግን በጣም እስክትደነግጥ ድረስ እነሱ ከለር አላቸው አለ እርስ በርስ የሚተዋወቁበት አርማቸው አለ። ያንን ግን በሳህን በማንኪያ በመናምን በመናምን ያረጉ ካርቶን ፊልም ላይ ሲከቱት ታያለ። እንደገና ደግሞ በአጠቃላይ የምታየው ነገር ሁሉ በጣም በኃይለኛው አጋንንት እየሰራ እንደሆነ ልጆቻችን ሊነጥቀን ትውልዱ ሊነጥቅ እንደሆነ የምታይባቸው በጣም ከባድ ነገሮች አሉ። እዛ ላይ ለምደውት እንዲያድጉ ማለት በቃ ለምደውት በቃ ኖርማል ይሆንባቸዋል። ነገ እነሱም ቢያደርጉት ምንም የሚቸግራቸው ነገር የለም። በተለይ መሀል ላይ እየገባ ስታየው ነው የሚሰሩ ፊልሞች ላይ እንደዚህ ነገሮች ሳያለ እሱን ሳይ በጣም አዝናለሁ። ሲቀጥል ልጅ መጥቶ እንዴ ቤት ውስጥ ቁጭ ብሎ ስትከፍትለት ምንድነው የሚያዩ ከሱ ጋር የሚመጥነው ነገር አታገኝም። ብዙ በቃ የልጆች ስለይመስል የሆነ ካርቶን ይመስል ነገር ነው ማንንም ትኩረት አይሰጠውም። ማንንም አይሰጠውም አልሰጠውም። ምናልባት አሁን ትንሽ እግዚአብሔር ይመስገን የኢትዮጵያ ልጆች የሚለው ቴሌቪዥን ጣቢያ እሱ እንደው ልጆችን የሚያዝ ነገር አለ። ወደ መንፈሳዊ ስትመጣ ግን ደግሞ መንፈሳዊ በመንፈሳዊ ነገርም ለማሳደግ ለኛ ልጆች ደግሞ የሚቀረው ነገር አለ። ስለዚህ እዚህ ጋር አምጥተነው ማንኛውም ልጅ ቀዳሚ የልጆች ፕሮግራም አለ ብለው ልጅ አይጠብቅም። አይ አለኮ ሰዎች የተለያዩ ቻናሎች የሚሞክሩት ነገር አለ 30 ደቂቃ ምናምን የምናምን ግን ልጆች አስተውሰው ያዩታል ወይ ጠብቀው ያዩታል ወይ? ልጅ በባህሪው በፈለገው ሰዓት ነው ማግኘት የሚፈልገው። ስለዚህ በፈለገው ሰዓት ከፍቶ የሚያየው ሁለንተናዊ እድገታቸው ላይ መንሰራበት ከመንፈሳዊ እድገት በተጨማሪ ሀገራቸውን የሚወዱበት ወንድሞቻቸውን የሚወዱበት እርስ በርስ የሚቀባበሉበት ቤተሰቦቻቸውን የሚያከብሩበት ለቤተ ክርስቲያን ያላቸውን ፍቅር የምታይበት እንዲዚህ በመጽሐፍ ቅዱስ ውድድር እናደርጋለን። ማለት መጽሐፍ ቅዱስ አንብቦ የመጣ ልጅ ተወዳድሮ ሽልማት እንዲያገኝ የምናደርግበት ፕሮግራም አለ። የሀገር ጉብኝት የሚያደርጉበት ፕሮግራም አለ፣ ሀገራቸውን የሚያውቁበት ማለት ነው። ከዛ ውጭ ደግሞ ወንድሞቻቸውን የሚረዱበት ለምሳሌ የጉብኝት ጊዜ ይኖራል። ምንም ለሌላቸው ልጆች ህጻናት ልጆች የራሳቸው ገንዘብ አስቀምጠው ልብሳቸውን አስቀምጠው የሆነ ቦርሳ ደብተር ምናምን ይዘው ደግሞ እርስ በርስ የሚጠያየቁበት ሆስፒታል ሄደው የታመመ ሰው የሚጠይቁበት አሁን ዘርዝሬ አልጨርስም። ከአስር በላይ የሆኑ ፕሮግራሞች እዛ ፕሮግራም ላይ እንዲቀርብ ነው ያሰብኩት። ጌታን እየወደዱ የሚያድጉበት ከልጅነት ጀምሮ ካሳያቸው ልጅን በሚሄድበት መንገድ ምራው አይደለም ባደግግለም ጊዜ ከዛ ፈቀቅ አይልም ይላል መጽሐፍ ቅዱስ። ስለዚህ ፈቀቅ እንዳይሉ በተቻለ መጠን አሁኑኑ ብዙ ነገር ብንሰራባቸው ይህንን አጋጣሚ ተጠቅመን ዛሬ ወንድም ወንድሙን የሚገልበት ምክንያት ከልጅነት ጀምሮ ያን ፍቅር እንዲያጡት ተደርጎ ስላደጉ ነው ልጆች አይደል? በቃ እየሰሙ እያዩ የሚያድጉት ነገር አለና ግን ደግሞ ይሄ ከኛ እንደማይጠበቅ ድሮ እኮ የነበረንን ነገር ስታስብ አይደል? አሁን ሰዎች በባሱ ስንሄድ ምናምን ትልቅ ሰው አክብረህ መነሳት አሁን ቀርቷል እኮ። ሰው ሄደ ውስጥ ማሻገር ያንን ሄደ መቀበል በትህትና ማደግ ቃ ተቀብለ ወደ ቤት ማድረስ መመረቅ ምናምን እንደዚህ አይነት ነገሮች እንግዲህ እናንተን አላቅም። አይ አስተው አልነበረ እኛም ደርሰናል። አሁን ላይ ግን ስታዩ በጣም እየጠፋ ማለት ብዙ ሰው ራስ ወዳድ ልጆች አው እየሆኑ መጡ። በቃ እንደዚህ አይነት ነገሮች በጣም ታያለህና ይሄንንም ደግሞ ያስተማርክ በሚዲያው ምን ማረግ ልጅ እንደሚጠበቅበት ያሳየ በድራማ መልክ ተከታታይ ፊልሞች ይኖራሉ። ከውጪ የሚመጡ ፊልሞች ይኖራሉ። አሜሪካን ሀገር ስፖንሰር እንደሚያደርጉኝ ቃል ይገቡልኝ ሰዎች አሉ። ለምሳሌ አገሬ ላይ ባይወጥ በጣም ደስ ይለኝ ነበር አለኝ። እንደዚህ አውሮፓና ለት እንደሚሰራ ቴክኒካል የሆኑ ነገሮች ላይ እንዲያድግ አይምሯቸው የሚያደርጉ ፊልሞች እዚህ ይሰራል እና እነሱን ካምፓኒው ስፖንሰር እንዲያደርግሽ ማድረግ ይችላለሁ ምናምን አሉ። ግዙ ሰው ደወለ። ሁለት ሶስት ዲግሪ ያላቸው ሰዎች ልጆች ላይ ሸክም አለን ይሄ ተማርነውን ትምህርት ራሱ እንደሱ ላይ በሚመጥናቸው መንገድ እግዚአብሔር በሰጠን ጸጋ ማገልገል እንፈልጋለን ብለው የመዘገብኳቸው በርካታ ሰዎች አሉ። እንግዲህ እግዚአብሔር በሰጠኝ ሙያ በልምድም በሰጠኝ አቅምም ፍላጎትም ውስጥ የባስቀመጠውም ነገር ይህን ትልቅ ነገር ለመስራት ውድ ጉድ እያልኩ ነው ለሃለሁ ከጌታ ጋር። አይ ምንም እግዚአብሔርም ይረዳሻል። አሜን። ሰዎችም በዚህ አጋጣሚ ጥሪ አድርጋለሁ ግን አንቺም ጥሪ ታደርጊያለሽ። እሺ። እኔ ደግሞ በግሌ ጥሪ ላድርግ። ይሄንን ፕሮግራም የምትመለከቱ እንግዲህ እዱ ትታወቃለች በብዙ አገልግሎት በድሮም ከመታ ጀምሮ በሚዲያ ነገር ላይ አሳልፋለች። አሁን ደግሞ በመንፈሳዊ ሚዲያ መታለች። ብዙ ስራዎችን እየሰራች ነው። አሁንም ብዙ ያልተናገረችው የሚታወቅ ብዙ ስራ የተጨበጠ ነገር ብዙ ሰዎችን ከጓዳ ያወጣች የተደበቁ ሰዎችን ያወጣች ለሰዎች ያስተዋወቀች ብዙዎችን ያሳረፈች ነው።
እና በዚህ አጋጣሚ ደግሞ እሷንም እግዚአብሔር በሰጣችሁ ነገር እንድታሳርፏት እንድትረዷት ከጎኗ እንድትሆኑ ደግሞ በጣም ያዘችው ሐሳብ በጣም ይገርም ነው። በጣም ያልታየ ቤተክርስቲያንም እንደ ትርፍ ጊዜ አገልግሎት የምታዩ የልጆች ፕሮግራም ቋሚ አይደለም ለ4 ሰዓት ፕሮግራም ለመጀመር አስባለች። እንግዲህ ልምድም አላት ጸጋውም እግዚአብሔርም ረድቷታል። መንፈሳዊ ነገሯም ጥሩ ነው። በጣም የተባረከች ሴት ናት። እንግዲህ እኔ እሷን ማስተዋወቅ ይከብደኛል እና ከጎኗ እንድትሆኑ እንድትረዷት እንድታግዟት እንግዲህ በዚህ አጋጣሚ ጥሪ አደርጋለሁ። ደግሞም እንደሚሆን አምናለሁ። አመሰግናለሁ። በጣም እግዚአብሔር ያክብር። በጣም አመሰግናለሁ። በርግጥ በዚህ ሁኔታ ውስጥ ያለው ማስተዋወቂያውን ስለቅ ብዙ ሰው በቃ ሼር አረገው ተረባረገ። ወላጆች በተለይ በጣም ነው እናመሰግነው ለይ በልቤ ማሰበው ነው ሁላችንም ምናምን ይያሉ ደስ የሚል ምላሽ ሰጡኝ። ግን ደግሞ ክፍያው ቀላል አይደለም እንዳልኩ። አሁን እኔ ሐሳቤ ምንድነው የመጀመሪያውን ጀምረን ብቻዬን ልሰራው አይደለም እፈልገው። ቀድም ብያለሁ በጋራ በመስራት በጣም ስለማምን አይ 24 ሰዓት ፕሮግራም ስለሆነ ቸርቾች ልጆቻቸውን የሚያሰሩ በጣም ደግሞ በትጋት ደግሞ የሚሰሩ ቸርቾች አሉ ልጆች ላይ። ከዚህ በፊት እንደዚህ ልጆች ፕሮግራም ልስራ ብዬ ሄጄ ነበርና በጣም እስኪገርመኝ ድረስ በዝማሬ በአምልኮ በተለያየ ታለንት ምናምን ልጆችን እያሳደጉ ያስተማሩ በመጽሐፍ ቅዱስ ዕውቀት ምናምንና እነሱ መተው ያየር ሰዓት ገዝተው ለልጆቻቸው በዛ ሰዓት መጠቀም ቢችሉ ይሄን አስባለሁ። እንደገና ደግሞ በፈንድሬዚንግ ማድረግ ይቻላል። ማስተዋቂያዎች ተቀብለ ማሰራት ይችላል። በኋላ ላይ ከቆመ በኋላ ብዙ መስራት ይቻላል። ግን ለመጀመሪያ ያስቸግራል። $10,000 ነው የምትከፍለው መጀመሪያ ላይ። $5,000 የመጀመሪያ የወሩን ክፍያ ነው። $5,000 ማስያዝ አለብህ። ከዛ ግን በየወሩ $5,000 በየወሩ ትከፍላለህ። ከዛ ያው የስቱዲዮ የቀረጻይ ምናምን ነው። ያው ልምዱም ስላለ ተወሰነም ከቃዎች ስላሉኝ አሁን መስራት ይችላል ብዬ ነው ያሰብኩት የነበረው። ያው ጌታ ግን አመጣጡ ብዙ ነው። እውነት ነው። ይሄንን ያወራን እየጠየቅን ባካቹ ይያልኩ ባለውበት ሰዓት ብዙ ምላሽ ጥሩ አልነበረም ነው። በጣም ትንሽ ዲስካሬጅ አርጎኝ ምናምን ነበር። ጌታው እንደው ለምን ምናምን ይያልኩ ነበር። ጌታ ደግሞ አመጣጡ እንደ አንተ በፈለከው መንገድ አይመጣ። እውነት ነው። በጣም የምወዳቸው የእግዚአብሔር ሰዎች ካናዳ የሚኖሩ ፓስተር ሚካኤልና ፓስተር ተረፈ አጋጣሚ ተገናኝተን እግዚአብሔርን ያገናኘን በጣም በሚገርም ሁኔታ ነው የተገናኘነው ከነሱ ጋርና እንደዚህ እንደዚህ አስቤ ነበር ምናምን ምናምን ብለን አወራን። በቃ በጣም ወደዱት። ትውልድ ላይ ነው የሚሰራው። ይሄ ቀላል ነገር አይደለም። ያሽው ነገር እኮ እኛ አብረንሽ እንቆማለን አሉ። ቪዥን ፎር ኢትዮጵያ የሚባል ኤንጂኦ አለ። ከነሱ ጋር አገናኙኝ። አብረን አሁን በጋራ እንድንሰራው አንዳንድ መንገዶችን ጀምረናል። ጌታ መጨረሻውን ያሳምርልን። አሜን። በቃ እሱ ካለቀ ቀጥታ የልጆቹ ፕሮግራም ለህዝቡ ይደርሳል ማለት ነው። በጣም ደስ ይላል። ጌታ ይረዳሻል። አሜን። ትንሽ እንትን ለመስጠት አጽንኦት ለመስጠት ሰዎች በደም ትኩረት እንዲሰጡበት ብዬ ስላሰብኩኝ ነውና ፊልሞች ብዙ ጊዜ አሁን አይመስልም አሁን ስናወራው አሁን እየታዩ ያሉ ፊልሞች እየተላለፉ ያሉ ፊልሞች በእኛው በቤታችን የሚመጡ ፊልሞች እኔም ትንሽ ያየዋቸው አንዳንድ እንትኖች አሉና ድንገት ነው አንድ እንት ላይ የካርቶን ፊልም ላይ ያወሩ ነው አም ጌይ ምናምን የሚል ነገር አየው። ልክ ነው። እና ደነገጥኩኝ ራሴ በጣም ደነገጥኩኝና ለካ እነሱ ኮንቲኒየስሊ ነው የሚያዩት። እንግዲህ አንዴ ካፈጠጡ እንትና ያደርጉም እኛ ደግሞ የራሳችን ነገር ተፈተፍ እንላለን። ልክ ነው። ቤት ውስጥ ማንንም ሰው ካርቶን ፊልም አይ ብዙ ትኩረት አይሰጥምና እስኪ ምናልባት በየቤታቸው ያለውን ነገር ሞር ሰፋ አርገሽ እሱን ብቻ አውርተን እንድንጨርስ ስለፈለኩኝ ነውና እስኪ እንዴት ነው አሁን ያሉ ፊልሞች እንዴት ናቸው? ፊልሞቹ በጣም አስደንጋጭ ናቸው አብዛኞቹ። መጀመሪያ ላይ ሲጀምር ምንም ችግር የለባቸውም። የተወሰነ ያህል አብራቸው ካየ በጣም በሰላም ነው ሲሄድ የምታየው። ይሄን ደግሞ አውቀው ነው የሚያረጉት። ወላጅ ቁጭ ብሎ ሙሉ ካርቶን ፊልም እንደማይጨርስ ያውቃሉ። ስለዚህ ተወሰነች ነገር ያስተካክሉና ከዛ በኋላ ግን ወደ ውስጥ እየጠለቀ ሲመጣ በጣም አጓጉል ነገሮች ልጆች እየለመዱት ኖርማል እንዲሆንባቸው ወንድ ከወንድ ጋር ሴት ከሴት ጋር ምንም ችግር እንደሌለው ምክንያቱም እያየ በመጣ ቁጥር እየቀለለብ ይመጣል። ድንግጥ የምትለው አሁን በዚህ ዘመን ነው እንደያን ነገር ስታይ በጣም ትደነግጣለህ። እኔ አሁን አንድ ሚዲያ ቅርብ ጊዜ የሙከራ ስርጭት ላይ ነው እንትን ማለት አልፈልግም ስሙን ግን ይሄ እንደ ፈን የሆኑ ነገሮች ያቀርቡ የለ በቃ የሚያስቁ ነገሮች ምናምንና በመሃል ሳይው በቃ ይሄንን የሚያሳይ ማለት ነው የሙከራ ስርጭት ላይ ያለ ቴሌቪዥን ጣቢያ ነው። ደንግጬ ደወልኩላቸው። አጭን ውስጥ ዝም አው እንደ ምን ያረጋችሁ ነው ምንድነው እየተላለፈ ያለው ምናምን አልኳቸው። እንግዲህ አንዳንድ ጊዜ መንፈሳዊም ስትሆን ጥሩ ነው እውነት እግዚአብሔርንም ስትፈራ ገዛ እሺ እንዲያውጡት እንነግራቸዋለን ምናምን አሉኝ። አሁን ምን ይሆናል ይሄ እየተደጋገመ ሲታይ
መደንገጥ ይቀራል። ኖርማል ይሆንብሃል። ነገ እንደዚህ አይነት ሰው ሲገጥመ ደሞ ከመደንገጥና ከማራቅ ይልቅ ያው ሚዲያ ላይ ስታዩ ኖርኮ ያደክበት ስለሆነ ይቀልባል። ከዛ በኋላ ብዙዎችን ለመበከል እድሉን ያገኛሉ ማለት ነው። ስለዚህ ይሄ ነገር አንደኛ ወላጆች ቀድመው ለልጆቻቸው ከመሳየታቸው በፊት ኃላፊነት ወስደው ራሳቸው ማየት አለባቸው ቁጭ ብለው ረጅም ሰዓት ማለት ነው። ከዛ ይሄን ነገር ግዴታ ምርጫ ከሌለ ለማሳየት እሱ ማሳየት ቢችሉ መልካም ነው መርጠው አይተው ማለት ነው። ከዛ ውጪ ደግሞ እንግዲህ ደና የሚባለውን የቴሌቪዥን ጣቢያ እንግዲህ የትኛው እንደሆነ ባላቅም ግን እሱን ማሳየት ቢችሉ ጥሩ ነው። ከዛ ውጪ ግን እንደማይ ዘመኑ ክፉ ነው በጣም የከፋ ጊዜ ላይ ስለሆነ ያለነው እነዚህን ነገሮች ላይ ትኩረት አድርገን ልጆቻችን መታደካልቻለን ያሁኑ ትውልድ ሻምልጧለን ብንል እንኳን ቀጣይ ልጆቻችን ግን ምንድነው ሊሆኑ የሚችለው የሚለውን ስታስብ ያሳስባል በጣም በጣም ስጋት ውስጥ ነው የሚጥል። ስለዚህ ይሄ ዝም ብሎ እንደቀላል የሚታደም እኔም ተነስቼ እኔም አለኝ ቴሌቪዥን ጣቢያ ልል አይደለም ስትሳስብ በጌታ ፊት ነው ማውራለ ጌታን ብየዋለሁ የሆነ ሰዓት ላይ ጌታ ሆይ ግን እኮ በጣም ከባድ ነው ብየዋለሁ እግዚአብሔር ምስክሬ ነው ማለት እውነት በጌታ ፊት ነው ማውራለ ምክንያቱም አንደኛ የትውልዱን ኃላፊነት ተሸክማል ከእግዚአብሔር ቀጥሎ አንተን ኃላፊነቱን ትወስደው እዛ ፕሮግራም ላይ የሚቀርቡት እያንዳንዱ ፕሮግራም መቆጣጠር አለበት 24 ሰዓት የሚታዩትን ፕሮግራሞች በየጊዜው በየሰዓቱ ለማቅረብ መሮጥ አለበት መቅረጽ አለበት የአንድ ሰዓት ፕሮግራምን 24 ሰዓት ፕሮግራም አስበው አንድ ሰዓት እዚህ ቀርጻ ስትጨርስ ደሞ ሌላ ቀረጻ መሄድ አለበት አያይዘ በደንብ ራስን እስከሚችል ድረስ እንዳለ ኃላፊነቱን የሚወድቀው ነው ይጋነው ስለዚህ እሱን ስታስብ ዝም ብሎ እንዲሁ የሚደክም ነገር አለው ግን ደግሞ እግዚአብሔር በሰጠ ጸጋ ደግሞ በዘመን ላይ ደግሞ ታሪክ ሰርተ ማለት ታሪክ ስለ ሰው የሚያወራል ታሪክ አይደለም ከሞትክ በኋላ በጣም አስገራሚ ሰው አስደናቂ ሰው ቢባል ላንተ ምንም እንት ላይ ኖሮ ይችላል ስም ከመጣራት ባለፈ ትውልድን የሚያድን ነገር ሆኖ በጌታ ፊት ስትቀርብ ደግሞ እግዚአብሔር ደስ የሚሰኝበት እኔ ላለው አንድ ጊዜ በቃ እንት በጣም እንት በየዱላይ ሲምናምን ወይኔ ማማ በርሶ ፕሮግራም እኮ ነው ጌታን ያገኘሁት በርሶ ፕሮግራም ነው ከእንደዚህ አይነት ህይወት የወጣሁት ምናምን ይያለ ቁጭ ብዬ የሚመስክርልኝ ማአት ትውልድ በዘመኔ ማየት ፈልጋለሁ እግዚአብሔር እድሜ ከሰጠኝ ስለዚህ ሁላችንም ከተባበርን አሁንም የሚያግዙን ሰዎች ያስፈልጋሉ ይሄ ንጆ የመጀመሪያውን ማገዝ ቢያግዘኝም ቀጣዩ ላይ ግን እንዲቀጥል በየወሩ የሚከፈለው ላይ ግን አብረውኝ የሚቆሙ በጣም ብዙ ሰዎች ያስፈልጋሉ ለልጆቻችን ስንል ለቀጣዩ ትውልድ ስንል ለሀገራችን ስንል መልካም ዜጋ ለማፍራት ግዴታ እነዚህ ነገሮች መሆን አለባቸውና እግዚአብሔር መልካም ያረጋል አምነዋለሁ ታምረኛ አምላክ ነው እንደምላካው እስኪ በምን መንገድ አሁን ካንቺ ጋር ሰዎች መስራት ቤተክርስቲያን በግልም በቤተክርስቲያንም ደረጃ በምን መንገድ ነው ካንቺ ጋር መስራት የሚችሉት እንዴት ነው አንቺን ማግኘት የሚችሉት እስኪ ስልኬን መስጠት ይችላልው ከደዋውለን ማውራት እንችላለን ምክንያቱም እንዳልኩ ከዚህ እንጆ ጋር የተነጋገርንበት የሥራው አካሄድ ስለሚኖር ያንንም ለማሳወቅ መደወል ይኖርባቸዋል 0911643774 0911643774 ብሎ ከደወሉ በዚህ ያገኙኛል ኦኬ ሄዱዬ እንግዲህ ጌታ ይረዳሻል ትልቅ ነገር ነው ያሹ በጣም ሰክናል ሸክምም ነው ብዙ እንትኖች ይኖርታል ምሰሪው ሥራ ዝም ብሎ አይደለም ብዙ ቻናል ተከፍቷል ቀላል ይመስላል ግን አሁን በጣም ቁም ነገር ይዘሽ ነው የመጣሽው መንፈሳዊ ነገር ነው ትልድም ያድን ነው እንግዲህ ፋይት ነው ከጨለማው ዓለም ጋር ፋይት ነውና እግዚአብሔር እንግዲህ ጸጋውን ያብዛልሽ አሜን አሜን ጌታ ጸጋውን ያብዛልሽ አሜን እንግዲህ እድዬ በጣም መልካም ቆይታ ያደረግን በመጨረሻ ምታስተላልፊ መልእክት ካለ ምትዩ ነገር ካለ ውስጥሽ አለ ይቀር ምትዩ ነገር ካለ እድሉ ልስጥሽና ፕሮግራማችንን ብና እሺ ቴዲዬ በጣም አመሰግናለሁ እድሉን ስለሰጠኸኝ አክብራሃንተም ደሞ ጠርተ እኔ ውስጥ ያለውን ጸጋ ለማውጣት በብዙ አክብሮትና ፍቅር ከኔ ጋር ስለሆንክ እግዚአብሔር ዘመንን ያክብረው ዘመንን ይባርከው ማለት ፈልጋለሁ ምክንያቱም ልበቀኖች እግዚአብሔርን ያዩታል ነው የሚለው መጽሐፍ ቅዱስና እግዚአብሔርን ለማየት ቅንነት ለእያንዳንዳችን ያስፈልገናል አንዳችን መቀባበል አንዳችን ላንዳችን አንዳችን ያንዳችን ራይ ሲወጣ ለማየት መሮጥ መትጋት ለራሴ የኔ ምናምን የሚለውን ተተን ማለት ነውና በዚህ አጋጣሚ በጣም ላመሰግን ፈልጋለሁ በቀጣይ ማለት የምፈልገው እንግዲህ እንዳልከው በርካታ ሰዎች ተአክመዋል ከሀገር ውጭ ወጥተው እኔ ፕሮግራም ላይ ቀርበው እግዚአብሔር በሰጠኝ ጸጋ በርካታ ሰዎች ደግሞ ቋሚ ረዳት ውጭ ሀገር ካሉ ሰዎች ጋር ተገናኝተው ረዳታ አግኝተዋል በየመሃሉ ደግሞ እግዚአብሔር በረዳሽ መጠነ ባክሽ ለከለ ያርግል ለተሰማሽ እግዚአብሔር በውስጥሽ ላስቀመጠው ሰው ብለው ሚልኩ ሰዎች አሉ ገንዘብ በተለያየ ጊዜና
በዛ ሰዓት እግዚአብሔር መንፈስ ልቋቸው ደግሞ ወደ እኔ የሚመጣሉ እኔ ጸልያለሁ ጌታ ሆይ በትክክል እግዚአብሔር ወየት ነው ያለው ብለው የሚጸልዩ ሰዎች እንድታገናኘኝ የሚልኩትም ደግሞ ተጎትኩተው ሳይሆን በጌታ በቃ መንፈስ ተመርተው እንዲልኩላለውና እውነት እግዚአብሔር እየተጠየቀውን ያመጣ የብዙ ሰዎችን ቤት ሲሸፍና ይቻለውና አሁን ማለት የምፈልገው አው የጦርነቱ ሁኔታ አለ አው የኮሮና ሁኔታ አለ ብዙ ሰዎች በብዙ ነገር ያለፉ ያሉበት ወቅት ነው ግን በብዙ ነገር ውስጥ ያለፍክ ደግሞ የጌታን ስም መጥራት ጌታ ማገልገል በጣም ይቻላል በዚህ መሃል ብዙዎች እየተራቡ እየተቸገሩ አሉና ተላንት ከተላንት ወዲያ በጌታ ፊት 3 4 ሰዎች ደወሉልኝ ቃልው የሚያልፉበትን በጣም ልጆች ይዘው ተርበው ውሃ ጡጦ መስጠታቸው ውሃ ይቀዱ ይሰጡ ምናምን አሉ። እና እኔ ሲላክ ሰጣቸዋለሁ በየወሩ ምልክላቸዋለሁ ምናምንና አንዳንዶቹ ሲቀሩ ለነሱ መሰጠው ነገር ይቸግረኛል። ከራሴ በጌታ ፊት ነው ለማረግባቸው በጣም ብዙ ጊዜዎች አሉ። እና አሁንም ደግሞ ይሄን ፕሮግራም የሚያዩ ሰዎች በፈለጉት መንገድ እኔ ሰዎቹንም ላገናኛቸው ይችላል ቤታቸው ይዣቸው ሊሄድ ይችላልውና እግዚአብሔር ካሳሰባቸው በዚህ አጋጣሚ አብሯቸው ቢቆሙ ጤፍ በመግዛት ዘይት በመግዛት ገንዘቡን በመስጠት አብሯቸው ቢቆሙ ጥሪን አስተላልፋለሁ እኔ ማለት ፈልጋለሁ ሸክም ስለሆነ በየአጋጣሚ ተናግረታልፋለሁ እውነት ነው ጌታ ይባርክሽ እናመሰግናለን ኢየሱስ አሜን ተባረኪ ጌታ ጸጋውን ያብዛልሽ ይርዳሽ እንግዲህ አሜን ያሰብሽን ውስጥሻለውን ነገር አሜን እግዚአብሔር አቅርቦትን ያድርግልሽ አሜን ተባረኪ እናመሰግናለን አሜን ተባረክ ኢየሱስ እሺ ተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች ፕሮግራማችን እንግዲህ እንዳያችሁት ያማረና ደስ የሚል የሚያስተምር ብዙ ጥሪም ደግሞ ያዘ ከሄዱ ጋር መልካም ጊዜ ያሳልፈናል እንግዲህ በፕሮግራማችን ብዙ እንደተማራችሁ ደግሞ ብዙ እንደተጠቀማችሁ ተስፋ አድርጋለሁ እንግዲህ በሚቀጥለው ደግሞ ከሌላ እንግዳ ጋር ተመልሰን እንገናኛለን ኢቫንጀሊካል ዩቲዩብ ቻናላችንን ሰብስክራይብ አድርጉ ላይክ አድርጉ ሐሳብ አስተያየታችሁን ደግሞ ኮሜንት ላይ አስቀምጡልን ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ ቴድሮስ ኮርሜ ነኝ ከመላው ስቱዲዮ ባለሙያዎች ጋር በሌላ ፕሮግራም እስክንገናኝ ሰላም ሁኑ